እኛ ከኢትዮጵያዊነት ማማ ላይ አንወርድም። ዘላለማችንን ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ስላለችው ኢትዮጵያ ያገባናል ግድ ይለናል። ትግል የጀመርኩት በባንዲራው ነው። ይቺ ባንዲራ ከምድሬ ላይ ብታጠፋትም በልቤ ውስጥ ዘላለም ትለበለባለች። ይቺ ባንዲራ መቼ ነው ነጻ የምትወጣው? ይሄ የኢትዮጵያ ብርሃን ዘመን ነው። ኢትዮጵያ ትልቅ አገር ትሆናለች። ኢትዮጵያነት ክብር ይሆናል። ኢስት አፍሪካን እንደውም በደንብ አድርጋ የምትይዝ ሀገር ነው የምትሆነው። ኢትዮጵያን ላጥፋ ቢሉ እንኳን አይችሉም። ኢትዮጵያን ኢትዮጵያዊነትን ማጥፋት አይችሉም። ግን ምንድነው አዲስ አበባ ማንም ግልብጥ ብሎ መጥቶ በዱላ የሚያፈርሳት ከተማ ከሆነች አዲስ አበባ የራሷ የሆነ ጠባቂ ያስፈልጋታል። ትግራይን ረስቶ ኢትዮጵያን ማሰብ አይቻልም። ደቡብ ምስራቁ ምዕራቡ ሁሉም የኢትዮጵያ አካል ላይ ይጋገራል። ሀገራችን ሁሉም ይታገላል። ሀገራችን የኢትዮጵያ ባንዲራ አረንጓዴ ቢጫ ቀይ አራት ነጥብ አንድ ሀገር አንድ ባንዲራ ነው ያለው። ስለዚህ ያካሄድ ጥሩ አይደለም። ዋ ማንንም ኢትዮጵያና ኢትዮጵያዊነትን ከዚህ በኋላ ማስቆም አይችልም። እልምነው ጭልጥ ነው ውሃ ይላመጥን ጠላት ወዳጅ ላይ ሆናን ለማመጥ ነው። ኢትዮጵያዊነት ማጅራቱ መንበታት የጀመረው ለምን እንደሆነ ልንገር። ሰው እንዲፈራ እንዲሸማቀቅ ተደርጓል። ኢትዮጵያን ዳውን የሚል ኢትዮጵያዊ ውጭ ሀገር ፈረንጅ መሃል ተቀምጦ አሳፍረው ኢረበስማ እነዚህ ለኢትዮጵያና ለኢትዮጵያዊነት አይመጥኑ ሲጀምር። ኢትዮጵያና ኢትዮጵያዊነት ብርቅ የሚሆንበት ዘመን ከፊታችን ይገኛል። አህዳዊ የሚል ደግሞ አዲስ ተረት ተረት አምጥቷል። አንድ ህዝብ፣ አንድ ሀገር፣ አንድ ባንዲራ፣ አንድ ህዝብ መዝሙር፣ የተለያዩ ቋንቋዎች፣ የተለያዩ ባህሎች፣ የተለያዩ ሃይማኖቶች፣ በጣም ደስ የምትል ሀገር ውስጥ ሁሉ የኔ እኔ የሁሉ ሆኜ መኖር ማለት ነው። እኔ ዳውን ዳውን ይልሳል ምን ይሰማሻል ሲሉኝ እኔ አፓፕ የሚል ነገር ነው የሚሰማኝ አልኩኝ። ነው አንድ አረንጓዴ ገርሞ ስለ ግድግዳ ላይ ድንገት አንዱ ወድቆ ቢሰበር ዜሮ ይቀራል፣ ዜሮ ይቀራል ብለን ዴክስ እየመታን የጨፈርንበት ዘመን ይበቃል። ፖለቲከኞች ያስፈልጉናል። መጥፎና ጥሩ ነገር ያሳለፉ ሀገር መሪዎች ያስፈልጉናል። ውዴኛ ቲዩብ ተመልካቾቻችን እንደምን ሰንብታችኋል? ከአስቴር በዳኔ ጋር በየሳምንቱ የምናደርገው ቆይታ ባለፉት ሳምንታት በነበረው ግርግር ተቋርጦ ነበር። ዛሬ ደግሞ ከዛ ሁኔታ ወጥተን ጥሩ አየር ያለበት ጊዜ ነው። ስለዚህ ከሷ ጋር የምናደርገው ቆይታ ዛሬም ይቀጥላል። ዛሬ ከዛ ከብጥብጥ በኋላ ድጋሚ ተገናኝተናል። ስለነበረው ሁኔታ እና ስለ አንዳንድ ነገሮች እናወራለን። ከሷ ጋር የምናደርገው ቆይታ ላይ በጣም ብዙ ቁም ነገር ስለምትገበዩ እስከ መጨረሻው እንድትከታተሉ ይሄ ፕሮግራም እንዳያመልጣችሁ ላይክ፣ ሼር፣ ሰብስክራይብ እንድታደርጉ በዚህ አጋጣሚ ጋብዛለሁ። አስቴር በዳኔ ቢሮችን ድረስ ዳርም ስለመጣች እጅግ አድርጌ አመሰግናለሁ። እሺ፣ እኔም በጣም አመሰግናለሁ እናንተንም የእኛ ቤተሰቦችንም እና እግዚአብሔርንም ደግሞ ከስንት የሞት አዋጅ አስመልጦ ተጨማሪ እድሜ ሰጥቶ እዚህ ስላደረሰን በጣም አመሰግናለሁ። አሜን፣ አሜን፣ አሜን። በተለይ ሞት አዋጅ ምትላለች እስቲ በኋላ እንመጣለን። በጣም በዚህ በብጥብጡ ወቅት ሲነሱ ከነበሩት አንዱ ያንቺ እንትን ነው እና እንዴት ነበረ እስቲ የነበረውን ሁኔታ እንዴት አይዋለሽ? ከመጀመሪያው ከአጫሉ ግድያ ጀምሮ የነበረውን እስቲ። አዎ፣ እኔ የዛለታ ሙሉ ቀን ማለት ነው በጣም ከስድስት ሰዓት ጀምሮ እየጸለይኩ ነበረ እና ብዙ አይነት ነገሮችን ነበረ ፊልም አደርገው እና አንዳንዴ የሚገጣጠሙ ቀኖች አሉ አይደለም። ከዛ ሰው የሰራው እንትን ነው ፒክቸር ነው። ፒክቸሩ ከአስቴር በዳኔ አመለካከት ሩቅ አይደለም፣ ቅርብ ነው። የአጼ ምኒልክ ሐውልት ያለበት አረንጓዴ ቢጫ ቀይ ባንዲራችን ያለበት መስቀል ላዩ ላይ ያለው፣ ከዛ ደግሞ አንበሳ በጣም ነው የሚወደው እና ይሄ ሁሉ አንድ ስዕል ላይ ስታገኘው ምን አይነት ቆንጆ ስዕል ነው። እንደው አንዳንድ ሰዎች ፌስቡክ ላይ ፖስት ሲያደርጉ ስማቸውን ቢጽፉት፣ እንደውም የዚህ ኤዲተር ይሄን ፒክቸር የሰራው ሰው ስሙን ቢልክልኝ እኔ ደስ ይለኛል። አድንቄው አስቀመጥኩት እና ይሄንማ ፕሮፋይል ፒክቸር ነው የማደርገው አልኩኝ እና ሙሉ ቀን በጣም ቢዚ ነበርኩኝ። ከዛ በኋላ ማታ ላይ ሰዎች ከእስራኤል ሀገር አንድ ጓደኛዬ ይደውላልኝ
እናወራለን። በቃ ለስራ ብዬ ሄጄ ታይሙ እንደዚህ ሆነ፣ እዛም ሄጄ ኳራንቲን ሆነ ምናምን ሳይ በቃ እግዚአብሔር የፈቀደ ይሆናል እያልኳት እያወራው ቆየው ከእሷ ጋር። ከዛ እንደገና የሆነ ልጅም እንደገና ደወለልኝ እና እንደዚህ ስለ ላይፍ ስለ ክርስትና ህይወት እናወራለን። መጨረሻ ጊዜ አገኙ ተንፈስ አልኩኝ እና ፕሮፋይል ፒክቸር ማድረግ ያንን እዛ ተኛው ማለት ነው። ስተኛ ያው ዋይፋይ እንትን ዋየርለሱን ስላስገባል 24 ሰዓት ክፍት ነው ከውጭ ዘመዶች እንዲደውሉ ማለት ነው። 7 ተኩል ላይ ዋልታ የሚሰራ ልጅ ደወለልኝ። ተናደድኩ። ሊሶ በዚህ ሰዓት ስልክ ይደውላል። ምንድን ነው እሱ ብለዋለሁ። ኧረ ፕሮፋይልሽ ፒክቸርሽን ቀይሪ፣ ጉድ ታሪክ አምጥቷለን። አልቀይርም እንዴ? ለምንድን ነው የምቀይረው? ምንድን ነው እንዴ? በቃ ተናደድኩኝ። አስቴር ረጋ ብለሽ አዋሪ፣ ምን ሆነሃል እንዴ? 7 ሰዓት ላይ 7 ከ20 ምናምን ደውለህ ፕሮፋይል ፒክቸር ቀይሪ ማለት ምን ማለት ነው? ታዘኝ ነው እንዴ? ምናምን አልኩት። ልጁ እንዴ ያጫሉ እኮ አርፏል፣ አገናኝተው እያወሩት ነው ሲለኝ ዞረብኝ። ምንድን ነው የምታወራው እንደዚህ? ከዛ ወዲያው ፌስቡክ ውስጥ ገብቼ ያለው በስማ ስንት ሺ አስተያየት፣ ስንት ሺ ስድብ፣ ስንት ሺ ማስፈራሪያ፣ ብቻ ብዙ ነገር። ወዲያው የእሱን ፎቶ እንደገና ሌሎች ሰዎችም እንትን ሳይ ሜሴጅ ለካ ልከውልኛል እና የእሱን ፎቶ አየሁኝ። በመሞቱ በጣም አዘንኩኝ። ምክንያቱም በጣም ሰላምተኛዬ ነው ልጁ። እንደገና ደግሞ ውሃ ከሆንኩኝ አይቀር ጥም የሚያረካ ውሃ አርገኝ የሚባል አባባል አለ። አርቲስት ከሆንክ አይቀር አርቲስት መሆን ያለብህ። አንዳንዴ ዝም ብለህ ኖረና ሞት አይነት ከምትኖር ባለህበት የስራ ዘርፍ ተጽዕኖ ፈጣሪ መሆን በጣም ደስ ይላል። ከዛ አንጻር በቃ አደንቀዋለሁ። እኔ አዲስ አበባ ተወልጄ ስላደኩኝ ቋንቋውን አልችልም። እንደገና የዘፈን ሰውም አይደለሁ፣ መዝሙር ነው ማዳምጠው። ግን በአርቲስትነቱ ሰዎቹ የሚያሳዩት ሪያክሽን፣ እሱ መድረክ ላይ ቆሞ እንትን ሲል ሚሊኒየምም አይቼው ነበር፣ ይገርመኛል። በጣም መስህብ ያለው ሰው፣ ተጽዕኖ ፈጣሪ እንደ ቴዲ አፍሮ ሊሆን እንደሚችል እገምታለሁ። ግን እንዲሁ ፐርሰናሊ ካየ ደግሞ የሀገሬ ልጅ ነው። ሰላም እንባባላለን። ከሁሉም አርቲስቶች ጋር እኮ ሳትተዋወቅ ሰላም ትባባል የለ ነው። ይሄ ነገር ነው ያለው። ፎቶውን አመጣውን ሀዘን ይገለጹ በሁለት መስመር ከሀዘኑ ስርም ስድብ ሲጽፉ፣ ከዛ እንደገና ሪራይት አደረግኩት እና አገጣጥማችሁ እንደዚህ የምትሉት ምን ማለት ነው? ወንድምናትን ማጫረስ እና ሁለት ሀዘን አታድርጉብን፣ ይሄ ትክክለኛ ነገር አይደለም ብዬ እንትን አልኩኝ። ግን ያው እንደምታውቀው ጠላትህን ኮንቪንስ ማድረግ አችልም። የሚወዱ ሰዎች ያለ ምክንያት ይወዱሃል፣ የሚጠሉ ሰዎች ደግሞ በጣም ቆዳህን ገፈ ብትሰጣቸው፣ ያለህን ሀብት ብትሰጣቸው አይወዱም። አይ ዶንት ሃቭ ቱ ኤክስፕሌን ዳት። እውነቱ ያለው እኔ ጋ ነው። ይልቅ የገረመኝ ዩቲዩብ ላይ የሆነ ታዋቂ የሚመስሉ ሰዎች ሁላ ሲሜን እየጠራ በተለይ አንዱ እግዚአብሔር ምስክሬ ነው እንደዚህ ቴስት ያተስፋ የሚባለው ማለት ነው። ሰምተዋል አይደል? አይቼዋለሁ። ምን ተሰማህ እንደው አንተ ራስህ? እኔ በጣም ትክክል ያልሆነ ነገር ነው። አንደኛ ምናልባት አንቺም እንደገለጽሽው ከዛም በፊት ከኛ ጋር የመጨረሻው ኢንተርቪው ስናደርግ በዚህ ጉዳይ ላይ ምንም አስተያየት መስጠት እንደማትፈልጊና በተለይ ለአጫሉ መብቱ እንደሆነ ያነሳው ሀሳብ የራሱን ሀሳብ የመግለጽ ዲሞክራሲያዊ መብቱ እንደሆነ ነው የገለጽሽው። ኢቭን መጥፎ ነገር እንኳን አላረግሽም ማለት ነው። ምናምን የሚባል ሰሞን ላይ ትዝ ይለኛል እናውራ ብለኸኝ በዚህ ጉዳይ ላይ አስተያየትሽን ስጭ ስትለኝ አይ እኔ እንዲህ አይነት ነገር ዲቴል ነገር ውስጥ መግባት አልፈልግም። ሰዎች የሆነን ነገር የሚያቀርቡበት የራሳቸው ሀሳብ የሚያቀርቡበት የራሳቸው መንገድ አለ፣ ያ የእኔ መንገድ አይደለም ብዬህ እንደውም በጣም ተጭኜህ ሳናውራውን ያለፍ ነው። ይሄ ሰውዬ ግን እሱን ሰድቦት ሁላ ነበረ ሙልጭ አርጎ አይደለ ከራሱ ንግግር እንደሰማሁት። ትዝ የሚለኝ ነገር አንቺ ጋር ስናወራ የኢትዮጵያ አየር መንገድ የሆነ ቀን ጠርቷቸው የነበረ ጊዜ ጀምሮ የባንዲራው እዛ ላይ መነሳቱ በቃ እንደውም እያነሳሹ ነበር፣ ቀደም ብሎ ማለት ነው፣ አጫሉም ኢንተርቪው ከመተላለፉ በፊት። እኔ በቃ የእኔ ኑሮ ከዚህ አይነት የፖለቲካ ትግል የሚመስል ነገር ውስጥ ሀሳብ መስጠት ከጀመርኩበት ጊዜ አንስቶ ሁለት ነገሮች ናቸው
ባጽኖት ምናገረው ስለ ባንድራው እስከማስተዋውስ ድረስ 2010 ጥር ወር ድረስ ማንም ሰው አያወራም ነበር ተተውት ነበር ፖለቲከኞቹ ትግል የጀመርኩት በባንድራው ይቺ ባንድራ ከምድሬ ላይ ብታጠፋትም በልቤ ውስጥ ዘላለም ትውለበለባለች ይቺ ባንድራ መቼ ነው ነጻ የምትወጣው ዝም ብዬ ደግሞ አይደለም እንደዛ ምለው የኢትዮጵያ መታሰር የጀመረችው የኢትዮጵያ ነገሮች መበለሻሸት የጀመሩት ወንድማማችነት ጠፍቶ እርስ በርስ መጨራረስ የበዛው ከባንድራው መቀየር ጋር ነው ብዬ አስባለሁ ስፒሪቹዋል ሰው ነኝ መጥቴ ነው እና የኢትዮጵያ ባንድራ አረንጓዴ ቢጫ ቀይ ነው አራት ነጥብ አንድ ሀገር አንድ ባንድራ ነው ያለው እቺ ባንድራ አድዋ ላይ ትልቅ የጥቁር ህዝቦች እንድል ያውለበለበች ነች ብዙ አፍሪካ ሀገሮች ያቺን ባንድራ ነው እየተጠቀሙ ለነጻነት አርማ ያደረጓት ኢትዮጵያዊነት ማለት ትልቅ መንፈስ ነው ሀገሮች አይደለች ነጭ ከጥቁር በላይ ነው ብሎ የሚያስቡ ገዢ ነው ብሎ የሚያስቡ የሰበረ ነው ሌላ ሀገሮችም ሌሎች ሀገሮችም የነጻነት አርማ አድርገው የሚጠቀሙት ብራንድ ነው ኢቭን ትላልቅ ድርጅቶች ውጭ ሀገር ያሉ ልብሳቸው ላይ አረንጓዴ ቢጫ ቀይን ለጥፎ እንደ ብራንድ ይጠቀሙበታል ጃማይካዎች ይሞቱለታል ከኛ በላይ እና ወደፊት እንደው ይሄ ባንድራ የዓለም ባንድራ ሊሆን ይችላል የማን ካልከኝ የነጻነት ፈላጊ ህዝቦች አሜሪካን ሀገርኮ የመጀመሪያው ቸርች አቢሲኒያ ቸርች የሚለው ከኢትዮጵያ እኮ የተወሰደ ነው ኢትዮጵያን ማውደም ማጥፋት አለብን ብለው እኮ ነጮቹ የተዛዛቱብን አድዋ ላይ ባሳየነው ድል ሌሎች ጥቁሮችም እየታገሉ ሀገራቸውን ከቅኝ ግዛት ነጻ ማውጣት ጀመሩ ኖቶሊዛት ቸርች መክፈት ጀመሩ ኢትዮጵያን ሚል አሜሪካን ሀገር ውስጥ እንግዲህ የመጀመሪያው የጥቁር ቸርች ይሄ ነው እንግዲህ ተመልከት ኢትዮጵያን ላጥፋ ቢሉ እንኳን አይችሉም ኢትዮጵያን ኢትዮጵያዊነትን ማጥፋት አይችሉም የኢትዮጵያ ባንድራ ደግሞ ትልቅ ሚስጥር ያለው ነው እና አየር መንገዳችን ለ75 አመታት ያህል ያን ባንድራ እያውለበለበ ስለቆየና ስላልተበረዘ ነው ክብሩና ማዕረጉን ጠብቆ ያለው አሁን ግን በዚህ 2 አመት ውስጥ ስሙ እየጠፋ ነው ምናልባትም የልሙጥ በሐዘን ሰበብ አንድ ጊዜ ነጭና ጥቁር ማረግ ጀምረው ነበር በሐዘን ሰበብ ግን አሁን አንዳንድ ነገሮች ላይም እያተሙት ነው ያን ስለዚህ ያካሄድ ጥሩ አይደለም ዋ ብየውላ ነው የጻፍኩት የዛለት ፖስት ያረኩት ከዛ ይሄ ፎቶ ሲመጣ አገጣጠሙት እኔ በጣም በሱ መሞት አዝኛለሁ አልቅሻለሁ እንደውም ቤተሰቦቹ ጋር ሄጄ ራሱ ለቅሶ መድረስ ፈልጋለሁ ግን አንዳንድ ጊዜ ኢኖሰንት ሆነህ ወሬ ይቀድምልህ ሰው ደግሞ ማመን የሚፈልገውን አይደለም ያምናው ስለዚህ የኔ መገኘት የበለጠ ሀዘናቸው ሊያብስ ይችላል ሶ ቤቴ አልቅሼ ቀረሁኝ እንጂ ይሄ የሚኒሊክ ፎቶም ሆነ ባንድራው ያስቴር በዳን ያቋም ኢትዮጵያና ኢትዮጵያዊነትን ሰብና አስፋብ እየፈለግን ማሽማቀቅ አንችልም አሁንም የውጭ ሀገርም ስሜን እየጠሩ የተለያየ ነገር ይላሉ አስቴር ዳውን ዳውን ቢል እንትኖች ሌላም መገደል እንዳለብሽ ቪዲዮ ላይ ይሰራል በዛው ነው ትገደል አሁንኑ ቤቷን ፈልጋችሁ ሄዳችሁ ግደሏት ይላልና ያሳስናል እንዲህ አይነት ትውልድ ሞትን በሞት ማሸነፍ ማለት ነውና የፖለቲከኞች ትግል መሆኑ ቀረና ደግሞ አሁን የአርቲስት ትግል ሊሆን ነው ማለት ነው እኔ በጣም የሚገርመኝና የሚያሳዝነኝ ነገር ማለት በሱ መገደል ላይ እጃቸው ሊኖር ይችላል የሱ ጣላት ናቸው ተብሎ የሚሰሙ የሚባሉ ሰዎችም ቢሆን ምንም የሚገርም ነገር የለም ግን እዚህ ጉዳይ ላይ ምንም አስተያየት ያልሰጡ ሰዎችን ኢቭን እናንተን መባላችሁ ብቻ ሳይሆን እና ሪሲ ነሻሸመኔ ቤታቸው ንብረታቸው የተቃጠለ ሰዎች እነሱ ራሱ አዘን ላይ የነበሩ ሰዎች ሁሉ እንደሚሆኑ ምንም ጥርጥር የለውም በመሞቱ ምክንያት ማለት ነው ከሱ ግድያ ውስጥ ምንም ተሳትፎም እንደሌላቸው የሚያፈርሱባቸው የሚያቃጥሉባቸው ያቃሉ ኢቭን ያቃሉ እንዛ ጋር ያሉ ሰዎች ከግድያው ጋር ምንም ግንኙነት እንደሌለባቸውና እንደዚህ አይነት ምን አይነት አለማስተዋልና መታወር እንደሆነ አላቅም እንደዚህ አይነት ከጭራሽ ከማይገናኝ ነገር እንትነው መሰለህ እኮ አሁን የተፈለገው ነገር እውነት ለመናገር ኢትዮጵያና ኢትዮጵያዊነት ተሸማቀቀ እኛ አረንጓዴ ቢጫ ቀይ ባንድራችን የኛ ነሽ ብንልኮ መረጃ አለ ከዛ በኋላ የተፈለፈሉ ባንድራዎች ተቀላላ
በዚህ 27 ዓመት የተፈለፈሉ ባንድራዎች ናቸው። ሀገር በባንድራ ይወከላል እንጂ ዘር ብሔር በባንድራ አይወከልም ብዬ መጮ ከጀመር ቆይቻለሁ። አንድ ሀገር አንድ ህዝብ መዝሙር አንድ ባንድራ ነው ያላት። ስለ አንድነት ስታወራ አህዳዊ የሚል ደግሞ አዲስ ተረት ተረት አምጥቷል። አንድ ህዝብ አንድ ሀገር አንድ ባንድራ አንድ ህዝብ መዝሙር የተለያዩ ቋንቋዎች የተለያዩ ባህሎች የተለያዩ ሃይማኖቶች በጣም ደስ የምትል ሀገር ውስጥ ሁሉ የኔ እኔ የሁሉ ሆኜ መኖር ማለት ነው። እነዚህ ግን የአይምሮ መረዳት ችግር ያለባቸውና ሰንካላዎቹ ምን ይላሉ መሰለኝ ቁንጽላቸው ሁሉ ግዜ አሁን ለምሳሌ አስቴር በዳኔ ተብሎ ሲነገራቸው አስቴር አወቀ ብሎ መከራዋን ያሳዩታል ያለ ስራዋ አስቴር አወቀ ዳውዶ ነፍሱ ይደረግ ቢሲል አስቱዬ በጣም ነው የምወድሽ በዚህ አጋጣሚ አም ሶሪሽ በእኔ ምክንያትና እኔ ዳውን ዳውን ይሉሻል ምን ይሰማሻል ሲሉኝ እኔ አፓፕ የሚል ነገር ነው የሚሰማኝ ያልኩኝ ነው። እንደውም ዳውን ከሆነ ስንዴም እኮ ተቀብራ ስትበሰብስ ከዛ ስታድግ ብዙ ፍሬ ታፈራለች። እና እኔ ከኢትዮጵያ እኩል ኢትዮጵያ ዳውን አስቴር ዳውን ሲሉ ኢትዮጵያን ዳውን የሚል ኢትዮጵያዊ ውጭ ሀገር ፈረንጅ መሀል ተቀምጦ አሳፍርም። ኢሬበስማ እነዚህ ለኢትዮጵያና ለኢትዮጵያዊነት አይመጡም። ሲጀመር አይመጡም። ኖቤል ሲሸለም እኮ መሪያችን ፕሮግራም የምትመራዋ እኛም ኢትዮጵያዊ ነን ነው ያለችው። ሩቅ እንዳይመስልህ እግዚአብሔር ምስክሬ ነው። ኢትዮጵያና ኢትዮጵያዊነት ብርቅ የሚሆንበት ዘመን ከፊታችን እየመጣ ነው። እውነተኛ የኢትዮጵያ ልጆች ማለት ኢትዮጵያን የሚወዱ ከካርታዋ ብቻ ፍቅር ያላቸው ሳይሆን ከቀደምት ባንድራዋ ከትክክለኛው ባንድራ የሚመነጩ ከዛ ደግሞ ሌላው ደግሞ ህዝቦችን ሁሉ የሚወዱ የሁሉንም ብሔረሰብ ባህሉን የሚያከብሩ እውነተኛ ኢትዮጵያውያን አሁንም ዝም ብለዋል አሉ። እና ሁሉም ፈርቶ ዱላ ፈርቶ ማለት ነው አቀላለ ሞት ፈርቶ ጓዳ ተቀምጧል። እኛ ምናልባት እስከ ሞት ድረስ ጨክነን ስለወጣ አሁንም ስለ ኢትዮጵያና ኢትዮጵያዊነት እየተናገርን ነው። ሰዎች መኪና ያቆሙ ምን እንደሚሉኝ ታቃለ አስቴር መኪናችን ላይ ኳራንጓሪ ጃቄ ባንድራ ነበር ይሄን ሰሞን ግን ፈርተን ደበቅነው ይላሉ። እኔንም እኮ በዚህ ምስኪን ልጅ መሞት ምክንያት ባንድራና እንትን አደረገች ብለው ሁሉ የዘመቱት ለምን ይመስላል? ረጃጅም ዱላላችሁ አይደል? ሰው መሞት አይፈልግም አይደል? ስለዚህ ትንሽ ለመኖር ይፈልግ ሰው አረኔ ይሄ ባንድራ ይቅርብኝ ይላል። እየደወሉ ሲሉኝ የነበረ ያ ነው። ፕሮፋይልሽን ቀይሪ ሲሉኝ ቀየርኩና ምን አደርጋለሁ ኢትዮጵያ አየር መንገድ ፍለፍት ያገኘሁት ፒክቸር ቅርብ አካባቢ እሱ ነው። ኧረ እሱን ማውርጂ የኢትዮጵያ ባንድራ የሚባል አያስፈልግም በዛ ሲሉኝ አይ ምን ነው እናቴ ስነ ስርዓት ይኖራችሁ። ሰው ታሞ እንጂ ፈርቶ ይሞታል እንዴ? ይግደሉ። እንደውም ይሆን አባባል አለ እልም ነው ጭልጥ ነው ውሃ ይላመጥም ጠላት ወዳጅ ላይ ሆናል እለማመጥም ይላል። ኢትዮጵያዊነት ማጅራቱ መንበታት የጀመረው ለምን እንደሆነ ልንገርህ። ሰው እንዲፈራ እንዲሸማቀቅ ተደርጓል ለዚህ ነው። ስለዚህ አሁን እነሱ እዛ ሀገር ተቀምጠው ፈረንጁም ይስቅባቸዋል። የመጡበትን ሀገር ዳውን ዳውን ማለት ምን ማለት ነው ሲጀመር? ሲጀመር ምን ማለት ነው? እና እሺ ቆይ ዘንዋት እዛ ሀገር ላይ እንደዛ አሉና ምን ይጠብስ ምን ይምጣ? ኢትዮጵያ ዳውን ቱ ሻሸመኔና ዙዋይን አይታል አይደል? ጂኦግራፊያችን ትልቅ ባይሆን ለኢትዮጵያ የሚያስቡላት እኮ ያለ ነው። ሻሸመኔና ወደሟት ኢትዮጵያ ሻሸመኔ ብትኖር እኮ የለንም ነበረ። እና ለነዚህ ነው ሀገራችንን አሳልፈን የምንሰጠው? የድረስ ነው ምን ለማመጣቸው? እሷ ከማንስ ጋር ነው ምን ለማመጣው? ምንስ እስኪመጣ ነው ምን ለማመጣው? አዲስ አበባ የኢትዮጵያ ዋና ከተማ ነች፣ የአፍሪካ መዲና ነች። አዲስ አበባ ግን ያለ ጠባቂ የቀረች ነች። የአዲስ አበባ ልጅ አረንጓዴ ጃቄ ባንድራ ነው የሚወደው። የአዲስ አበባ ልጅ የታፈነበት ሁኔታ ነው ያለው። አዲስ አበባ ማለት አቅቶን አይደለም ኢትዮጵያዊነትን እንዳንጎዳ ብለን ነው። የሆነ ብሔረሰቦች የሆነ ሰዓት ላይ ኢትዮጵያ ኢትዮጵያ ነበር የሚሉት። ከዛ በብሔር የተነሳ ጥቃት ሲደርስባቸው
የሆነ ቢሪ እንትኔ እንትኔ ማለት ጀመሩ። ኖ እኛ ከኢትዮጵያዊነት ማማ ላይ አንወርድም። ዘላለማችንን ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ስላለችው ኢትዮጵያ ያገባናል ግድ ይለናል። ዝነኛ ለመሆን ገንዘብ ለመትረፍረፍ ምናምን አይደለም እዚህ ትግል ውስጥ የገባነው። ሀገር ለማዳን ነው፣ ትውልድ ለማዳን ነው፣ ለልጆቻችን ሀገር ለማስረከብ ያለችንን ትንሽዬ እውቀትና ያለችንን ትንሽዬ አቅም ተጠቅመን ድምጽ መሆን እንችላለን ወይ ብለን ነው። ግን ምንድነው አዲስ አበባ ማንም ግልብጥ ብሎ መጥቶ በዱላ የሚያፈርሳት ከተማ ከሆነች አዲስ አበባ የራሷ የሆነ ጠባቂ ያስፈልጋታል። በዚህ አጋጣሚ እስክንድር ነጋን መያዝ ብዙ የሚቃወሙ ሰዎች አሉ። ምክንያቱም የአዲስ አበባ ህዝብ ጥበቃ ያስፈልገዋል። በወቅቱ የነበረው ነገር ደግሞ በጣም ያስፈራ ነበር። የፖሊስ ኃይሎች እኛም ሰፈራው የመጡበት አጋጣሚ ፖሊሶችም አልነበሩ። ወጣቶቹ ቤት የሆነ ዕቃ የፈራረሱ ድንጋይ እየወረወሩ ያልፋሉ፣ ፖሊስ የሚባል ነገር የለም። እና ያነሳው ሀሳብ በተወሰነ መጠን ልክ ነው የሚሉ ሰዎች አሉ። የሄደበት ርቀት ደግሞ ልክ አይደለም ብሎ መንግስት ደግሞ አስቦታል። እና ይህንን አንቺ እንዲታያች ከአነሳሽው ሀሳብ ጋር ስለሚሄድ እንዴት አድርጎ ነው የአዲስ አበባ ህዝብ ራሱን ታዲያ ሊጠብቅ ይችላል? እኔ ነግሬሃለሁኝ፣ አዲስ አበባ የኢትዮጵያ ዋና ከተማ ነች፣ የአፍሪካ መዲና ነች፣ መጠበቅ አለባት። ትሪፖሊ ስላልፈረሰች ነው አይደለ እንዴ የሀገር ሆና የቀጠለችው? ያች ሀገር ድምጥ ማጧ በሌላ ችግር ሲጠፋ ዋና ከተማ መጠበቅ አለበት። እንዳልኩ ሻሸመኔ ብትሆን እኮ ኖሮ ኢትዮጵያ ፈርሳ ጠፍታ ነበረ። በጣም ከባድ እኮ ነው። ምን ማለት ነው? አንተ በሀገርህ ዝም ስላልክ ትዕግስት ስላደረግክ የተለያዩ አመፅ ብጥብጦች ሲነሱ ዝም ብለህ ስለተቀመጥክ ያንተ አይደለም ይሏል እየመጡ ይሄን የመሰለ ትልቅ ህዝብ እኮ ህገ መንግስቱ አያውቀው። የራስህን መብት የምታስከብርበት እኮ ነገር የለህም አይደለ እንዴ? አዲስ አበባ እኮ በራሷ በመረጠችው ከንቲባ መተዳደር ካቆመች ብዙ ዘመን አልፏል። ግን የመጣው ከንቲባ ልጃችን ነው፣ እየሰራ ያለውም ለከተማዋ ህዝብ ጥቅም ነው ብለን ተቀብለ ነው። ጥፋት ሲያጠፋ እየገሰጽን፣ ጥሩ ነገር ሲያደርግ ደግሞ በርታ እያልነው ነው አይደለ እንዴ እየጠበቅን ያለ ነው። ግን እየተካሄደ ያለበት አዝማሚያ ስታይ በጣም በሚያሳፍር ሁኔታ አዲስ አበባን ስም መጥራት ይሁን ከዚህ አውራ ጉንፋን ጋር እያይዘህ ብትሄድ እየተሰራ ያለውን ፖለቲካ ተዋስቦታል። ይሄ በሽታ በኢትዮጵያ ላይ ነው የተከሰተው። ከመጀመሪያ ጀምሮ ሪፖርት እየተደረገ ያለው አዲስ አበባ እንደገባ ነው። በአዲስ አበባ ይሄን ያህል ሰው ሞተ ትባላለህ፣ በአዲስ አበባ ይሄን ያህል ሰው ተያዘ ይባላል። ከውጭ የመጡትን ልክ ኳረንቲን ካልገቡ እንዴት ነው? ትንሽ እንፈራ ነበር አይደል? እኛን እኮ አዲስ አበባ ልጆችን አሁን ክፍለ ሀገር ስንሄድ ይፈሩናል። እና አሁን ድረስ ይሄ ስውር የአዲስ አበባና የኢትዮጵያን ስፓይናል ኮርድ ለመስበር የሚደረግ ጥረት ነቅተን ልናየው ልንከታተለው ይገባል። ሰው እኮ በዘመን ላይ አንዴ ነው የሚኖረው። አንዴ የእውነት ኖረህ የእውነት መሞት አይሻልም እንዴ? ስትኖርም ሞተህ ቀባሪ አጣሪ ሳሆነ እንደገና መሞት ነው እንዴ የሚሻለው? ሀገር ሰው አላት እኮ። እና ረጅም ርቀት ሄደን ስናየው ኢትዮጵያ ኢትዮጵያ የሚልን አዲስ አበባ የሚልን ማጅራት ለመምታት የሚደረጉ ጥረቶች ትክክል አይደለም፣ መስተካከል አለበት። በጣም አሪፍ። እስቲ ሰሞኑን ከነበሩ ነገሮች ደግሞ አንድ ከዚህ ከግድያውም ጋር በተያያዘ ገዳዩ ማን ነው የሚለው ላይ የትግራይ ክልሉን የሚመራው የህወሓት አመራሮች እና የኦነግ ሸኔ ጥምር የሆነ ሴራ ነው እንደሆነ መንግስት በመንግስት ሚዲያዎች ላይ በተደጋጋሚ እየገለጸ ነው። አቃቢ ጓ አዳነች አበቤም ይህንን ጉዳይ ስትገልጽ የተጠቀመችበት በትግርኛ ይነጋገሩ ነበር የምትለዋን ነገር አንስተው የትግራይ ክልል ያሉ የህወሓት አመራሮች የትግራይ ህዝብ ላይ ጦርነት እንደማወጅ ነው፣ ህዝብ ለህዝብ እልቂት ለመፍጠር ነው፣ ጉዳዩን እኛ ላይ እያላከኩ ነው ያሉት እያሉ ከፍተኛ የሆነ ልዩነቱ የሰፋበት ሁኔታ ነው ያለው። እንዴት ታየዋለች? የህወሓት አመራሮች የያዙትን አቅጣጫ እና መንግስት የያዘውን አቅጣጫ የፌዴራል መንግስቱ ምን ላይ ስሚያደርሰን ይመስልሻል? መንግስት የተለያየ ጥፋቶች ከዚህ በፊት ሲከሰቱ ፈጣን እርምጃ ባለመውሰዱ የበለጠ ለአጥፊዎች የልብ ልብ ሰጥቷቸዋል። ዱላ ይዘህ ገብተህ ከተማ ማፍረስ እንደምትችል የፈለግከውን ገለህ
የፈለከውን አቃጥለ እንደ አሜሪካን ፊልም ከኋላ አሳት አርገ ሰልፊ እየተነሳ ዘና ብለን የምትኖርበት ሀገር ስለሆነ በቃ ምን ችግር አለ? ብዙ ወንበዴና ብዙ ሽፍታ እየተነሳ እንደውም ከዚህ በላይ አለ መሆናችን ይሄ ማሳያ ነው። እና እንደውም እኔ አዳነች አበበን ዲቨርስ ያ አፕሪሼት ማረጋት ሴት ከመሆኗ አንፃር እሷ ከመጣች ጀምሮ ፍትህን ማስከበር ላይ በጣም ሲሪየስ ሆና እየሰራች ነው ያለችው። ይሄ በጣም የሚበረታታ ነገር ነው። በጣም ሲሪየስሊ ፍትህን ለማስከበር ያላትን ቁርጠኝነት እያየሁኝ ነው። እና በቃ እየተነገረን ያለው ነገር አሁን መንግስት እድለኛ ነው፣ ብዙ ሰው ሊረዳው ነው የሚፈልገው። ግን አንዳንዴ ኔግሊጀንስ የጥፋቱ አካል ከመሆን ተለይቶ አይታይም። በቃ እኮ አቅም አለ፣ መሳሪያ እጅ ላይ አለ። ሲብተሙን እያየህ እኮ ከስር ከስር ማጥፋት አለብህ። እስከ መቼ ነው አልቀን እንትን እስክንል? ስለዚህ እኔ ከላይ እያልኩኝ ለይቼ ስም ጠርቼ አስተያየት መስጠት አልፈልግም። ወንጀለኛ አለ፣ ወንጀለኛ ይያዛል። ከዛ በኋላ የተጣራውን መረጃ ሲነግሩን ለጊዜው እነሱ የነገሩንን ነው የምናምነው እንጂ አሁንም ትክክለኛ ገዳዩ ማን ነው የሚለውን የሚያውቀው እግዚአብሔር ብቻ። እስከዛ ድረስ ግን የንጹሃን ደም ዝም ብሎ ፈሶ አይቀርም። የምድር ፈራጆች ዝም ቢሉ የሰማይ አምላክ ዝም አይልም። ቀን ጠብቆ ይፈርዳል እግዚአብሔር። ነይ ነው የምልህ። ጥሩ ነው። እስቲ በዚህ ወደዛኛው ጉዳይ እንድንገባ፣ ትግራይ ክልል ምርጫ የማድረግ እንቅስቃሴ ላይ ነው ያለው፣ የፒቲሽን እያሰባሰቡ ነው የሚሉም አንዳንድ ሰሞኑን ካደረግናቸው ኢንተርቪዎች የተረዳነው ነገር ውስጥ ውስጡን የትግራይን ክልል ለመገንጠል ለዚሁ ላይ ፒቲሽን እየሰበሰቡ እንደሆነ የሚወራም ነገር አለ። እንደገና ደግሞ ይህንን ነገር ለማደናቀፍ እና ለሌሎቹ ክልሎች የትግራይን ክልል በለውጡ አካል እንዲሆኑ የሚታገዱ ደግሞ እንደ ፈንቅል አይነት ኃይሎች እንዳሉም እያየን ነው። እና እንዴት ታየዋለሽ ያንን እንቅስቃሴ? ምን ላይ ስም ያደርሰን ይመስልሻል? እንግዲህ እንዳልኩ ትግራይን ረስቶ ኢትዮጵያን ማሰብ አይቻልም። ደቡቡም፣ ምስራቁም፣ ምዕራቡም ሁሉም የኢትዮጵያ አካል ላይ ያገባናል። አያገባችሁ ቢሉም ያገባል ሀገራችን። እና የትኛውም ምድራችን ላይ የሚከሰት ነውጥ ለህዝብ ጥፋት ነው። ሀገራችን እንድትከፋፈል ጥረት የሚያደርጉት እኮ ቅድም ጀምሬ ሳልጨርስ ልቀረው እንጂ የአድዋ ጊዜ ጥቁሮቹም ተነስተው ኢትዮጵያ የሚል ቸርች እስከ ማቋቋም ሲደርሱ፣ አረንጓዴ ቢጫ ቀይ ከፍ ስትል፣ ለካ ነጭን ማሸነፍ ይቻላል የሚል ሜንታሊቲ ሲመጣ፣ ነጮቹ የሰሩብን ነገር ምንድን ነው? ኢትዮጵያ የምትባል ሀገር አታስፈልግም፣ መበታተን አለባት ነው የሚል እቅድ ይዘው ይመጡት። በዛ ምክንያት ነው ከኢትዮጵያ አካል ላይ ብዙዎቹ መገንጠል መቆረስ የጀመሩት። ከዛ በኋላ ኢትዮጵያን ድራሹን የሚያጠፋ ህገ መንግስት የሰራን መሪ ደግሞ ወደ መንግስት ማምጣት፣ እስከተመቻቸው ድረስ እሱን መንከባከብ፣ ካልተመቻቸው እሱን ደግሞ አጥፍቶ ሌላ ማምጣት። እንደ ፓፔት እንደሚቀልዱብን አንዳንድ ስኮላሮች የሚናገሩት ሀቅ እና ያ የመፈራረስ የመገነጣጠል ይሄ የመፈረካከስ ነገር አንድ ልብ ያለ መሆን ኢትዮጵያዊነት ውስጥ እንዲነግስ የተሰራብን ነገር ነው። እና ትግራይ አካባቢ ያለው ጫጫታም ትግራይን ሀገር አደርጋለሁ የሚለውም የህወሓት እንቅስቃሴ ዛሬ አይደለም የተጀመረው። ህዝባዊ እኔ እንደውም የዛ አርባኛ ዓመታቸው ላይ የጠየኳቸው ጥያቄ አንደኛው ህዝባዊ ወያኔ ሓርነት ትግራይ ማለት ሓርነት ያው ነፃ ማውጣት አይደለ ትህነግ የሚሉት እሱ ሀሳባችሁም እስካሁን አለ ወይስ ቀይራችሁታል ነበር ያልኳቸው። ምክንያቱም ነፃ አውጪ ናቸው። ነፃ ማውጣት ማለት ለእኛ አይነግሩንም ቶሎ ቶሎ ደጋግመው እንጂ ከኢትዮጵያ ልክ ኤርትራ ነፃ ወጣች አይደል የተባለው ለህዝቡ ነፃነት ወይስ ባርነት የሚል ምርጫ ሰጥተው አይደል ኤርትራን የገነጠሏት። ልክ እንደዚህ ሁሉ ታይሚንግ ቦምብ ነው። ስሙን አልቀየርም መሪ ሆኖ ሁላ ማለት ነው ህወሓት ነፃ አውጪ ነው። ትግራይን ከኢትዮጵያ ነው ነፃ ሊያወጡ የሚያስቡት። ከዛ ለውጥ መጣ ከመሀላቸው። እነሱ መሀል ያደጉ እነሱ ከእነሱ ጋር ሲሰሩ የነበሩ ውስጣቸውን የሚያውቁት መሪዎች እግዚአብሔር ፈቅዶላቸው ወደ ስልጣን አወጣቸው እና በራሳቸው ሰዓት
ፓወራቸውን ሉዝ አደረጉ። ስልጣን ደግሞ ስትንፈራፈር ብቱ ከእግዚአብሔር ነው። በቃ ለእግዚአብሔር ጊዜ ሰጣቸው፣ ታይም ሰጣቸው። መሪ ነበሩ። እነሱ መሪ የነበሩ ጊዜ፣ የኃይል የበላይነት የነበራቸው ጊዜ ዲሞክራሲያዊ ምርጫ አካሄደው ቢሆን ኖሮ፣ የስልጣን ልውውጥ ቢኖር ኖሮ እኮ እንደ አንድ ጠንካራ ፓርቲ በቀጣይ ምርጫ ደግሞ የሚመረጡ ይሆኑ ነበረ። ለህዝባቸውም አልበጁ፣ ለራሳቸውም አልበጁ። በቃ አልቆባቸዋል። እነሱ 4 ኪሎ ሆኖ ያንን ትግራይን መገንጠል ያልቻሉ 4 ኪሎ ሆኖ መንግስቱ ነው ትግራይን መገንጠል ማልማት ራሷን ያልቻለ ማልማት እንደው መገንጠል ተውና ማልማት ያልቻሉ ሰዎች አሁን እዛ ተሸንፈው የሆነ ብር ቆልፈው ተቀምጠው እንኳን ትግራይን ሊገነጥሉ ቀርቶ ትልቅ ዶሮም ቢሰጣቸው መገንጠል አይችልም። ኢትዮጵያም እንደዚህ ይውልሽ። ኢትዮጵያ ይውል ይሄ ዘመን ነው። ማንም ኢትዮጵያና ኢትዮጵያነትን ከዚህ በኋላ ማስቆም አይችልም። እውነቴን ነው የምነግርህ። ዝም ብዬ የምንኞት ምናምን አይደለም። ውጭ ሀገር ያሉ ኢንቨስተሮች ከግርግሩ በፊት እንደውም ኢትዮጵያ ዶክተር አብይ አህመድ ስልጣን ላይ ከወጣ ጀምሮ ሁለት ዜናዎች እኩል የሚነገሩባት እኮ ሀገር ነች። እዚህ ጋር ልማት፣ የኖቤል ተሸላሚ መሆን፣ ኤርትራና ኢትዮጵያ መሃል የነበረውን ትልቅ ግንብ ማፍረስ፣ ኤርትራና ኢትዮጵያ ህዝብን አንድ ማድረግ፣ ማጂካል ሞመንት የሚመስሉ ነገሮች፣ ኢስት አፍሪካ ላይ እየሰራ ያለው ስራ፣ ኖቤል ተሸላሚ እስከ መሆን፣ ዓለም አቀፍ ተጽዕኖ እስከ መፍጠር የደረሰ መሪ ነው አይደል? የሆነው እንዴ አሜሪካ መሪ የኢትዮጵያ መሪ እኮ ጠርቶ ያቅ በታሪካችን እዲ ትራምፕ እንደያዛለች አስሞ እኔ ኖቤል እንዲሸለም ያረኩት ምናምን ሁላ ብሎ እኮ ፎርማል ያልሆነ ንግግር ያረገው የተጽዕኖአችንን ልክ ነው የሚያሳየው። የሚተከሉ በሚሊዮን የሚደርሱ ችግኞች ቀላል ናቸው? ድንጋይ እየተወረወረበት ስራውን ያላቆመ መሪ ነው የሚመስለኝ እሱ። እና ደግሞ በዚህ በኩል ደግሞ ይነዳል ሀገር፣ የሆነ ነገር ይፈርሳል፣ የሆነ ህዝብ ይፈናቀላል። እኩል ነው ሁለቱ ነገሮች ያደጉት። ይሄ ምንም እንዳይመስልህ የወንፊት ዘመን ነው፣ ማጥሪያ ዘመን ነው። ከዚህ በፊት የተዘሩት መጥፎ ዘሮች ደርሰው አፈሩ። ኦኬ። እንደገና ደግሞ እግዚአብሔር ለኢትዮጵያ ያወጀው ዘመን ስለሆነ እድገቷን እዚህ ውስጥ ይወጣል። ግን በጣም የምነግርህ አሪፍ ነገር ሁል ጊዜ ከጨለማ ብርሃን ይበልጣል። ግዙፉን ጨለማ ትንሽ የክብሪት ሻማ ለኩሰብ ታቆም ትንሽ ትገፈዋለች አይደል? ብርሃኑ ደግሞ በደንብ አድርጎ ይወጣ እየጎላ ሲመጣ እኮ ጨለማ ድራሹ ነው የሚጠፋው። ይሄ የኢትዮጵያ የብርሃን ዘመን ነው። ኢትዮጵያ ትልቅ ሀገር ትሆናለች። ኢትዮጵያዊነት ክብር ይሆናል። ኢስት አፍሪካን እንደውም በደንብ አድርጋ የምትይዝ ሀገር ነው የምትሆነው። እንኳንስ ኢትዮጵያ ልትፈራርስ ይቅርና ትግራይ ውስጥ ያሉ እኮ ኢትዮጵያውያን የደርግ ወታደር በዘልማድ የሚባለው የኢትዮጵያ ወታደር ሰራዊት፣ የህወሓት ሰራዊት ሆነው ወንድማማቾች ተዋግተዋል። ኢትዮጵያን ከጠላቶች ያስጣሉ የትግራይ ልጆች አሉ። ኢትዮጵያ ስሟ ሲጠራ እንባቸው የሚፈስ የትግራይ ልጆች አሉ። እነሱ ዝም ይሏቸዋል እንዴ? ሌታሎን ሌላውን እነሱ ብቻ ኢትዮጵያን ለማቆም ይነሳሉ። ይሄ ወቅ እና ሁል ጊዜ ጸረ ኢትዮጵያውያን ተደውሎባቸዋል። ዘ ኢንድ ሚል ኦኬ፣ ዘ ኢንድ ሚል በቃ ተደውሏል። ደውሉ ቆይቷል፣ አልሰማ ብለዋል። ልክ እንደ ፈርዖን ይመስለኛል ጣፈንታቸው። እንደውም ፈርዖን አይታ ሙሴ መጣ፣ ስንት ተአምራትን አረገ፣ አልሰማም አለ። ሰፊ ትግስት አደረገ አይደል? አልሰማም አለ። ከዛ ውሃዎች ወደ ደም ተቀየሩ፣ አልሰማም አለ። እግዚአብሔር የፈርዖንን ልብ አደነደነ ይላል። ሙሴን ደግሞ ሂድ ነጻ አውጣ ብሎት። ለምን ይመስልሃል የፈርዖን መጨረሻ የቀይ ባህር ልብ ነው? ስለዚህ ከዛ በፊት የመጣውን ምልክቱን ምን አልሰማም። በዚህ 2 ዓመት ከምናምን ጊዜ ውስጥ የኢትዮጵያ ሴንትራል ጋቨርንመንት መጀመሪያ ዝም አለ። ሀብታቸውንም አልነካም ምንም አልነካም ዝም አላቸው።
ለፍርድም የሚያላላ ቀረበን ቅስቅስ ያለ ነው እንትም ፍትህ መስጠት የጀመረው። ከዛ በመቀጠል ደግሞ እንደገና ነገሮች እየባሱ ሲሄዱ እነሱ ራሳቸውን ሀገር ነን ብለው እንደ ሀገር ቆጥረው የተለያየ መግለጫ ሲያወጡ ዝማላቸው በቴሌቪዥን ጣቢያቸው ስሙን እየጠሩ 24 ሰዓት ሲሰድቡት ዝማላቸው መጨረሻ ላይ ምንድን ይሆኑ ሽማግሌ ላከ እንዴ? የትግራይ ህዝብ ይሄን ጨዋነት ይረዳል ብዬ አስባለሁ። ጦር መሳሪያ በእጁ የያዘ የሀገር መሪ በጣም ካቃተው እንኳን የተባበሩት መንግስታት እርዳታ ሊደረግለት የሚችል መሪ አንድም ክልል እና ክልል መሪዎች ወደ ሰላም እንዲመጡ መለመን ሽማግሌ መላክ ከዚህ በላይ ምን ሊያደርግ ይችላል? ይሄን የትግራይ ህዝብ ይረዳል። ስለዚህ ሌላው አይደለም ራሱ የትግራይ ህዝብ መፍትሄ ይሰጣል። ትንሽኛ አሁን ለምሳሌ በዚህ ሁለት አመት ውስጥ በመጣ እንትን ያገኘነው የነጻነት ትንፋሽ እንደልብ የምናገሩን ምናምን ነገርም እኮ እነሱ አልቀነሱትም። እዛ እኮ ለውጥ ገና አልመጣም እኛ ጋር እንጂ ነው የሚመጣው ለውጥ የሚል ድምጽ ያሰሙን ያሉት። የስ ልጅሽ ብልጽግና ነው አባልሽ ብልጽግና ነው ፍቺ ምናምን የሚባሉበት ሁኔታ ነው ያለው አይደል? በጣም ከባድ ነው። የትግራይ የሚነግሩን ነገር ነው ኢትዮጵያዊነት ክብር ስለሆነ ኢትዮጵያዊነት ሽልማት ስለሆነ ኢትዮጵያዊነት ኩራት ስለሆነ የትግራይ ህዝብ ራሱ መፍትሄ ይሰጣል። ኤርትራ ከኢትዮጵያ ተለይታ ምን አገኘች? እንደዋን እናገረውን ብለን ነው እንጂ አውሮፓ ነው ነበር የተመኘችው አይደል? ሆነች እንዴ? አልሆነችም እኮ። ኢትዮጵያን መቃወምና ከኢትዮጵያ ላይ እጅ ማንሳት ከባድ ውርደት ያመጣል። መጽሐፍ ቅዱስ ላይም የተነገረ ነው። ከግብጽ ጋር የሚተባበር የሚደርስበትን ፍዳ ተናግሯል። እና ሌሎች ሀገሮችም ከግብጽ ጋር ሀያላነን የሚሉ ባደረጉት ባለፈው በአባይ ወንዝ ላይ ባደረጉት ነገር የደረሰባቸው ነገር ይሄ ነው አንልም የሚታወቅ። እና እግዚአብሔር ነው የፈጠራት ስሟን የጠራት። አዳም እኮ ለእንስሳት ነው ስም ያወጣው። የኢትዮጵያ ወንዞች ገነትን ያጠጡ ነበር ብሎ ይሄም የኢትዮጵያን ምድር የሚሸፍነው የጊዮን ወንዝ ነው ያለው እግዚአብሔር ነው። ውጊያውም በነገራችን ላይ መንፈሳዊ ነው የእግዚአብሔርና የዛ ቆሻሻ። እግዚአብሔር ደግሞ መቼም ቢሆን ዝም ብሎ እንዲፈራፈር በቃ ዝም ብሎ እድል ይሰጠዋል እንጂ በቃ መጨረሻ ላይ ብሎ እድል ይሰጠዋል እንጂ በጣም አሳልፎ አይሰጠንም። የሙሴን እኮ ታሪክ አይተህ ከሆነ የአሮንን በትር ሲወረውራት እባብ ሆነች። ከዛ የግብጽ ፈርዖን ደግሞ ይሄን ያስማተኞች ያረጉታል አለና እነሱም ሲወረውሩ እባብ ሆነች። የሙሴ በትር ግን እንዳለ ጠቅልላ ነው ያጠቻቸው። እና እግዚአብሔር ዝም ብሎ አይተዋትም ኢትዮጵያን። አሁንም ወደፊትም ትላንትና ከትላንት ወዲያ መሪ ያልነበረባቸው ታይሞች ነበሩ። ህዝብ ግን ስርዓቱን ጠብቆ ስራ ይሄዳል፣ ልጆቹ ትምህርት ቤት ይልካል። እና ለምን ይመስላል እግዚአብሔርን የሚፈራ ህዝብ ነው። እግዚአብሔር ስለ ኢትዮጵያ ግድ ይለዋል። እና ይሄን ነው የምለው። በጣም አሪፍ። ስለዚህ መጨረሻቸው የሚሆነው ልክ እንደ ፈርዖን እያልሽ ነበር እንቢ ካሉ? ስለዚህ አሁንም በቀጥታ ለነሱ መልእክት ማስተላለፍ ፈልጋለሁ። በዚህ ሰዓት የትግራይን በመምራት ላይ ያሉት ዶክተር ደብረ ጽዮን በተለያየ ጊዜ ከእርሶ ጋራ የተወሰነች ጊዜ ተገናኝተን የእሱን ሀሳብ ለመስማት ለማውራት እድል ነበረን። በወቅቱ ሚዛናዊ የሆነ ጥሩ አስተሳሰብ ያላቸው ግን እኔ ከማምንበት የፖለቲካ አቋም የተለየ አቋም ያላቸው በሚል ተከባብረን ነበረ የኖር ነው። አሁንም አንድ ነገር ልነግሮት እፈልጋለሁ። እርሶ ትልቅ ሰው ነዎት። እጆት ላይ ያለው መሳሪያ ስልጣን ይባላል። ይህንን ስልጣን ህዝብ ለመበተን፣ ህዝብ ለማፍረስ አይጠቀሙበት። ውስጦት በዚህ ደስ እንደማይለው እርግጠኛ ነኝ። ልጆቹት ኢትዮጵያ የምትባል ትልቅ ሀገር ነው እንጂ ትግራይ የምትባል ትንሽዬ ሀገር ምንም አታደርግላቸው። በዛ ላይ እዚህ አዲስ አበባ ውስጥ የተለያየ የኢትዮጵያ ክፍል ውስጥ የትግራይ ልጆች በተለያየ ቢዝነስ ተሰማርተው የተለያየ ትላልቅ ፕሮፌሽን ውስጥ እየሰሩ ያሉ ሰዎችን አትረብሿቸው። ሰው መሆን ትልቅነት ነው። አንድን ሰው ዘር ብሔር አይገልጸውም።
እና አባኮትን ዶክተር ደብረጽዮን ለኢትዮጵያ ሰላም ለኢትዮጵያ አንድነት የተቻሉትን የመጨረሻ ነገር አድርገው ቢያልፉ ራሱ አይቆጮት። እርግጠኛ ነኝ ሀገር እንድትበታተን ፈቃደኛ አይደለም። የርሶ ስብ እና እስከዛሬ ድረስ የገነቡት ጥሩ ነገርን ደግሞ ቀጥሎ እናወራለን ማለት ነው። እቺ መጥፎ ሰዓት እንለፋት። የተለያየ ተበሳጨችሁበት ነገር ሊኖር እንደሚችል የተለያየ ነገር የተከፋችሁበት ሊኖር እንደሚችል እንገምታለን። የእናንተ የግል ስሜት ግን ከሀገር አይበልጥ። ተሸንፋችሁ ቢሆን ሀገርና ህዝብ አድኑ። ይህንን ነው። አመሰግናለሁ። በተረፈ ጸልይሉት አለ የእግዚአብሔር መንፈስ ወደ እናንተ እንዲመጣ። በጣም ነው የምናመሰግነው። ምናልባት በመጨረሻ ማንሳት ያለብን ነገር ካለ ለትግራይ ህዝብም ይህንን አስቸጋሪ ጊዜ ከቀሪው የኢትዮጵያ ህዝቦች ጋር አንድ ላይ ሆኖ እንዴት ማለፍ እንደሚችል ምናልባት የምታስተላልፊ መልእክት ካለ፣ በተለይ ይህንን ጉዳይ እያቀጣጠሉ ያሉ የቀድሞ ከዶክተር ደብረጽዮን ውጪ ጌታቸው ረዳ፣ አምባሳደር ስዩም መስፍን፣ አቦይ ስብሐት ምናልባት የምታስተላልፊላቸው መልእክት ሊኖር ስለሚችል በመጨረሻ ለእነሱም መልእክት አስተላልፊና በዚህ እንጨርሳለን። አዎ፣ ለነሱም ለዶክተር አብይ ማስተላለፍ የምፈልገው መልእክት አለ። ያ መልእክት ምንድነው መሰለህ? የኢትዮጵያ ፖለቲካ የልጆች ጨዋታ ያስታውሰኛል። 10 አረንጓዴ ጠርሙስ በግድግዳ ላይ ድንገት አንዱ ወድቆ ቢሰበር 9 ይቀራል። ይሄድና ሁሉ ወድቀው ይሰበራሉ። መጨረሻ ላይ አንድ ይቀራል። አንድ አረንጓዴ ጠርሙስ በግድግዳ ላይ ድንገት አንዱ ወድቆ ቢሰበር 0 ይቀራል፣ 0 ይቀራል ብለን ዴክስ እየመታን የጨፈርንበት ዘመን ይበቃል። ፖለቲከኞች ያስፈልጉናል። መጥፎና ጥሩ ነገር ያሳለፉ ሀገር መሪዎች ያስፈልጉናል። ከነስተታቸው ጥሩ ልምድ አላቸው። በርቅ፣ በሰላም፣ በፍቅር ለሀገር አንድነት መቆም ይችላሉ። ያየን እኮ ነው የኢትዮጵያ ፖለቲከኞች መሪዎች፣ ስንት የክልል መሪዎች እየሞቱ አይደል እንዴ? ከሞት ማይቀራል። ይኸው ትላንትና አጫሉ አርቲስት ነው አይደል እንዴ? እግዚአብሔር በሰጠው ድምፅ ለህዝቡ የታገለ ልጅ ነው። ከኔ ጋር የፖለቲካ አቋማችን ቢለያይም የአንድ ሀገር ልጆች ኢትዮጵያዊ ነን። ሞተ አይደል? እኔም ትገደል እንደተባልኩት ሞቼ ቢሆን ሞትኩ። ዘላለም ልንኖር አይደለም እዚህ መጣ ነው። እና እባካችሁ የኢትዮጵያን ፖለቲካ 0 ይቀራል እያልን አጨብጭበን የምንሸኘው ነገር አይሁን። ሰው ያስፈልገናል። ሁሉም ሊሞት የተፈጠረው በእድሜው ነው ሞት ያለበት። አንዱ አንዱን እያሰረ፣ አንዱ አንዱን እያሳደደ፣ አንዱ አንዱን እየገደለ ይገዳደላሉ፣ ይገዳደላሉ፣ ይገዳደላሉ። መጨረሻ ላይ 0 ይቀራል አይደል? ህፃናት ያለ ወላጅ ተሰብስበው ብዙ ወላጅ ትልልቅ ሰው ሞቶ 0 ይቀራል እያሉ እንዲጨፍሩ አድርጉ። ባካችሁ ሀገር እናትርፍ። እግዚአብሔር እድሜና ጊዜ ሰጥቶናል። እኔ እውነቴን ነው የምልህ፣ ዘመን ተሰርቀናል፣ ጊዜ ተወስዶብናል። እኔ እኮ አርቲስት ነበርኩ። ቆንጆ ቆንጆ ግጥሞች ብጽፍ፣ ለህፃናት ተረት ብጽፍ፣ ሌላ ስራ ውስጥ ብሰማራ ነበር የሚሻለው። ድራማውን ሲወስዱብን ስራችንን፣ እኛ ደግሞ የነሱ ስራ ወስደን ማያገባም ፖለቲካ ውስጥ እንትን እንላለን፣ እንዳክራለን። አናሳዝንም? የማናውቀው ፖለቲካ ታዲያ ቀላል ወሰዱብን እንዴ? ቀላል ድራማ ነው እንዴ በቀን በቀን የምናየው? እና በመድኃኒዓለም በቃ በመድኃኒዓለም በመብርሃን በቃ በመብርሃን የመብርሃን የብርሃን እናት ማለት ነው። በዚህ የሚያምን ብዙ ሰው አለ። ለሙስሊሞች ወንድሞቼም ለሁሉም የምለምነው በእግዚአብሔር በቃ ከተራ ብሽሽቅ በሰው ደም ከሚመጣ ነገር ምንም ማናተርፍ። ኢትዮጵያ ሻሸመኔ ብትሆን አልቃ ነበረ። እና በእግዚአብሔር ሀገር እናድን። እንዴ ጊዜ አለን፣ ዘመን አለን። በነገራችን ላይ የአውራ ጉንፋን ላይ ራሱ ተነስቶ የመጣው የመጀመሪያ ሰሞን ጸሎት የለም? እግዚአብሔር እኮ የሰማን ይመስለኛል።
እንደሰማን ስላላሰብን ነው። ግን የሞት መጠኑ የመያዝ መጠኑ እናምስተ እግዚአብሔር ታግሶናል። እኛ ንጹህ ህዝቦች ሆነን አይደለም ከአሜሪካን ከጣሊያን ያን የተሻለ ንጽህና ኖሮን አይደለም። እግዚአብሔር ግን ታግሶናል። ለባካችሁን በቃ በየክልሉም ዱላ ይዛችሁ ለማሞትና ለመግደል የምትሰለፉ ሰዎች የሰው ደም ይጮሃል። የሰው ደም ለትውልድ ይተርፋል። ለልጅ ልጆቻችሁ መከራ አታውርሱ። በቃ ይበቃናል። በቃ እግዚአብሔር ጊዜ ሰጥቶናል። አዲስ ዓመትን የእውነት በቃ አበባዮሽ ኤርትራና ኢትዮጵያ አብረው ይጨፍሩ። አዲስ ዘመን አብረው ያክብሩ። እና ወደ ሰላም ወደ ፍቅር እንምጣ። አያቅትም። ስሜትን ያዝ ዋጥ ማድረግ ነው። በቀን በቀን በግል ህይወታችን ላይ ብዙ ጠላቶች አሉ። እንድንሞት እንድንጠፋ የሚፈልጉ ስራችንን የሚያበላሹብን የሚያበሳጩን እነዛን ታግሰን ወደን አባታችን ነው የሚለው ጸሎት ውስጥ እኮ የበደሉንን ይቅር እንደምንል ይቅር በለን ነው የምንለው። ከዚህ በኋላ ይህን ጸሎት የሚጸልይ ሰው የበደሉትን እኮ ሰዎች ነው ይቅር ብሎ የምር አንድ አባታችን ወይ ቢጸልይ እግዚአብሔር ሩቅ አይደለም። ኢትዮጵያ ትድናለች። እና እኔ ነው የማስተላልፈው። በጣም ደስ ይለኛል። በጣም ደስ ብሎኛል በእውነቱ። እኔም በጣም ይሄን የመሰለ ግሩም መልእክት ለኢትዮጵያ ህዝብን በተለይ ላለንበት ችግር መፍትሄ የሚሆን ሀሳብ ነው። እንደገና አዲሱን ዓመት በብሩህ አእምሮ እንድንቀበል የሚያነሳሳ ምርጥ መልእክት ነው ያስተላልፉሽ። አደይ አበባ የለበስኩትም ለዚህ ነው። አንዳንዴ ጨለማ ውስጥ ሆኖ ማብራት ጥሩ አይደለም። በቃ ኢትዮጵያ ተስፋ አላት። እናመሰግናለን። በጣም እጅግ አድርገን ነው እናመሰግነው አስቴር። በቀጣይም በተለያዩ ሀሳቦች ላይ እንዲሁ ከእሷ ጋር የምናደርገውን ቆይታ የሚቀጥል ይሆናል። ከአስቴር በዳኔ ጋር ዛሬ ያስተላለፈችውን መልእክት ለሌሎች እንዲደርስ ሼር አድርጉ። ኢትዮጵያዊነት ይበልጣል። ኢትዮጵያዊነት አንድነታችንን ብናስብ አንድ እንጨት ብቻውን አይነድም ነው አይደል የሚባለው። ስለዚህ አንድነት ለማንኛውም ሀገር ለማንኛውም ህዝብ አንድነት ጥቅም አለው። ምንም ሌላ እንትን ሳያስፈልገው አንድ መሆናችን የበለጠ ፓወርፉል ነው የሚያደርገን፣ የበለጠ ምቹ የሆነች ሀገር ነው የሚፈጥርልን። ስለዚህ ልዩነታችን ላይ ሳይሆን አንድ የሚያደርገን ነገር ላይ ሰውነታችን ላይ አተኩረን አንድንን ያለችውን መልእክት ለሁሉም እንዲደርስ ሼር ብታደርጉ በዚህ አጋጣሚ በጣም ደስተኛ እንደሆን መግለጽ እንወዳለን። ስለነበረን ቆይታ እጅግ አድርጌ ነው አመሰግናለሁ። እኔም እንግዳ በጣም አመሰግናለሁ። በተለይ አንተ ብዙ ነገር መስራት እየቻልክ የሀገርህ ነገር ግድ ብሎ እውነተኛ የሆነ አገልግሎት ለመስጠት ስለፈለክ ነው ከአንተ ጋር ቆመን አብረን መልእክት ለማስተላለፍ የሚወሰን ነው እና በወጣትነትህ እንደዚህ አይነት ነገር ለመስራት ሀገር የሚያድን መልእክት ለመስራት በማሰብህ በጣም ነው የማመሰግንህ። እግዚአብሔር ከፍ ያለ ነገር ይስጥህ።